ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። ዛሬ ያለነው በጓደኛዬ ቤት ውስጥ ነው የምንገኘው። ጓደኛ ከዚህ በፊት ማየታችኋታል፣ ሚሚ ትባላለች። ሰላም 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 ለእናንተ ይሁን። እንደምን አላችሁ የኢትዮጵያ ልጆች? እህቶቼ ወዳችኋለሁ። እንደምን አቆያችሁ? ስራ ሁሉ ሰላም ነው? እኛም አለ እግዚአብሔር ይመስገን። ያው እቺ ጓደኛዬ ወደ አገሯ ልትገባ ነው እንግዲህ እና ለሷ ምን ሽኝት ምን ላርጋት ብዬ ፍራንክ ላርግ ፍራንክ ነው አይደለም ሰርፕራይዝ። እና እንደምታዩት ትልቅ ነገር ነው። እውነት እኔ ያላሰብኩትን ስጦታ ነው አዘጋጅታ የጠበቀችኝ። እኔ አሳያችሁ እስኪ። ይሄ ምንም አይደለም፣ ግን ጓደኛዬ በደንብ ስለመወዳት ምንም ቢያደርገኝ ምንም ባድርጋት አያልፍም። የእሷ ፍቅር ግን ይሄ ሁሌ እኔ እንድትታስቢ ብዬ ማስታወሻ ይሄ ብጃማ ነው። አያቸው እንዲህ ነው ጓደኝነት። በቃ ፍቅር እንደዚህ ነው፣ በሰው ሀገር ላይም ማለት ነው። ሁለት ስጦታ ነው የምር። እኔ እናቷ በቅርብ ነው የተዋወቅነው፣ በጣም ማለት ነው። እሷ የሰውየው እናት ቤት ናት፣ እኛ ደግሞ የሰውየው ሚስት ማለት ለየብቻ ሁለት ስለሆነ ማለት ነው ቤታቸው። እና በቅርብ ነው የተዋወቅነው እናሷ። በፊት አይፈቀድም ነበረ ሲጀመር መገናኘት ማለት ነው። እና አሁን የተፈቀደልን በጣም ነው የሚገርመው። የእውነት ማመን ራሱ አላቅም። ምን የሰው ፍቅር ይስጠን ነው የሚባለው ከምንም በላይ። እና ጓደኛዬ በጣም ነው የማመሰግንሽ። እንግዲህ ያንቺም ተራችሁ እንደዚህ እንደኔ ፈጥኖ አልቆላችሁ፣ በሰላም ለሀገራችሁ ያብቃችሁ። አሜን። ዋናው እሱ ነው። እስኪ አገራችን በሰላም ያገባሽ ወደ ሀገርሽ። አሜን። ቤተሰብሽ እህቶች ሁሉ ሰላም ያለበት ቦታ ድረሺ። አሜን። እና እንጠብቅሻለን። ወደሽን ጨርሰሽ ወዲያውኑ ወደኛ። እሱን እግዚአብሔር ነው የሚያውቀው። እና ብቻ በጣም ደስ ብሎኛል የእውነት ማለት ነው። ምን እንደምላችሁ አላውቅም። አይ ምንም አይደለም። ፍቅር እንደዚህ ነው። ሁለት ልብስ ለሰው ልጅ ዋናው የእቃው ትልቅነት መብዛት ምናምን ሳይሆን ፍቅር ነው ማለት የሆነ ነገር ለምትሰጡት ሰው ለዛ ሰው ስትወዱት ወይም ደግሞ ለምትወዱት ሰው ነው እና የምታረጉት። እንግዲህ እግዚአብሔር አምላክ ለሁላችንም ፍቅር ይስጠን፣ ሀገራችንን ሰላም ያርግልን። ዋናው እሱ ነው። ሀገር ሰላም ሲኖር አይደል እንደኛ እንደዚህ ወደ ሀገራችንም ለመግባት የምናስበው። ስለዚህ እግዚአብሔር አምላክ ሀገራችንን ሰላም ያርግልን። ጓደኞች እውነት በጣም ነው መወዳት። በቅርብ ብንተዋወቅም ዋናው ኢትዮጵያዊነት ነው። እኛ ብሔር ዘር ምናምን ሳይሆን እኛ ኢትዮጵያዊነት ነው እኛን ያገናኘን። ይኸው እሷም ኢትዮጵያዊነት፣ እኔም ኢትዮጵያዊነት፣ ከሁሉም ነፃ ነን ማለት ነው። እና በጣም ነው የምንወዳችው። እንወዳችኋለን። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ማለት ያለነው ሰው ቤት ስለሆነ እናትየዋ ቤት ስለሆነ ቪዲዮ ለመስራት አይመችም ብዙ አሁን ራሱ ማለት ነው እያወሩ ነበረ። ጸጥ ብለው እያዳመጡን ነው ያሉት ማለት ነው፣ ምን እየሰሩ ነው ብለው። እና ያው ታውቃላችሁ የሰው ቤት የሰው ነው፣ በሰቀቀን ነው። እና ይህንን ይመስላል ጓደኛዬ። እንግዲህ የምታስተላልፊው መልእክት በሰላም ግቢ ወደ ሀገሬ፣ ወድሻለሁ። እኛ እኔም በጣም ነው የምወድሽ። አልተመቸንም ማለት የሆነ የመጣ ነው ድንገት ነው፣ ግን እነሱ ግን ለመቅረጽ ቪዲዮ ምናምን ምንም ነገር አልተመቸንም። ምክንያቱም አሉ እነሱ እዚህ ቁጭ ብለዋል። ልክ እኛ ቪዲዮ ስንጀምር ድምጻቸውን አጥፍተው ቁጭ አሉ ማለት ነው፣ ቤቱ ቅርብርብ ስላሉ። እና የምታስተላልፊው መልእክት ካለሽ። ሰላም ቆዩ፣ እንወዳቸዋለን። ያለነው ይሄን ይመስላል እንግዲህ ኢትዮጵያ ሀገራችን እግዚአብሔር ሰላም ያርግልን። በይ ኢትዮጵያ ሀገራችን እግዚአብሔር ሰላም ያርግልን። ዋናው እሱ ነው። አዎ እንግዲህ ዛሬ አንድ ጓደኛችን ከኛ ጋር የለችም፣ ሁለታችን ብቻ ነን። እና ይህንን ይመስላል ያው ባጭሩ።
የሰው ልጅ ማለት ከምንም በላይ ፍቅር ነው። ስጦታ መፈለቅ ማለት ሳይሆን ፍቅርን መግለጽ ነው እና እውነት እኔ ያልጠበኩት ነገር ነው። እኔ ራሱ እንደዚህ አላሰብኩትኝም። እንግዲህ የሰው ፍቅር እየስጠን ነው የሚባለው። በጣም ነው የማመሰግንሽ የምር የእውነት። እኔ እንጃ ምን እንደምልሽ አላውቅም። እና ከምንም በላይ ፍቅር ነው እና እናንተም ዩቲዩብ ቻናሌን ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ ሆኖ ላችኋለሁ። ይህንን ይመስላል የዛሬ ቪዲዮችን። እናመሰግናለን። በጣም በጣም ብዥብዥ አለው ማለት ነው። የሆነ የሰጋጋ ነው ታውቃላችሁ፣ የሰው ቤት እና እናመሰግናለን። ይህን ይመስላል። ባይ ባይ። ቆይ እስኪ እኔው ምን አይነት